سلام ناتينان يمن يلا تود بالام زرا يلا تشو يهانا ناديس بس بوجه إن هو يلا تون سبارة كبوجه كزين دمي كتلو ما زدم متجمرنا له بكرة ميا أبيت نت بوجون ودن نانتر نادر سالن بركاتا يجون تاو تاتا كوجه لما شاش سمو كرو بتكا سيوان زمو وسدا تشو سي جلس مكلا كيانا يا مارا ليو هاي لي يتو سنو تنكا موت متى دعو تاجل سالم أمريكا توران ودي توبيا نتلك متى يكو تاجل سام بزي قدائي تلك كاركر يتر رغسيون قدائيو لأفريكا هبرتريكا بمبر مكرابوم لما وقت جلو عالم يا غوندر يونيورسيتي بما يكرر لس دست ورات بات انو تنات بركات شاقو دوچن زرغفو آوتا تناتو يا هواتن سيرا مبتاتس يمياس جلو تبلو عالم وغان داويو غازيت انيا بتغرائي تورنتوني يا بابا سوتي يالو تنالما كف درجي توچا غال تام بافريكا وقتاوي قدوش لا يميس فوتا واقعو غازيتا نعبركاتا قدوشن لالهم زرزرو عالم يتكابراتشو ناية توردراتشو يهانانا ديس بيسبوشو اسكام جارشاو براتشو نسدكو يون نزيرنا ليلوش تاج مرجاوشن يمتا داموتو يون عالم مرجاون كو دراتشو تلايكنا شير مدرقو نايرسوم ملكام كو إيتا بركاتا يجون تاو تاكيوش بتاكا زيوان زمو وساداتشو تاقلاسام كسامونو جنتاو يهوا سبس سبو ودت ورنت يما قداتشو كسل سابلاي يتاتاكو سعنات بتا كزي ونزتاو سدو هواتاتشو ما لفو مزقباتشي نتاو سالم زارين بوت عمر رجا شباريو يجونتاو بدن ودت ورنت يما قداتشو كسرا مستبلاي سعنات ودت سقراي كلل تشاكرو لمشش مكراسي عدرقوم بتا كزي ونزتاو سدو هواتاتشو الفوالم أشبر يبدون يعلم كفون هجمة تلالف ودت ورنت يمي ما قدرت شون صناتنا ناتوش بترى جاها متلوسي ششو بترى كزي ونزية توصلوا يوتا شو مال فون كات العالم زارم حملة سراسر دستك أنو لتشي سراسر سوستا مت من التوا تسرع ولا ساعة كبابي تكا زين تشاغرو ودت كلا كل اللي مشش مكرايا درجو كسرامس بلاي صنات بوه توصلوا يوتا شو سيلف سمنت يمي هونس صنات رقمو بعكر مكلا كسراويتنا بأمارا ليو هاي لترات اللي ترفو العالم بلیلا بقول تلانت ناجمرو بقول ما ودو گیوچیا شبارو جون صابرن یتلقمی گنیالم داگم اندای نسا ہونو بجگنو یہ ہگر مکلا کی ہسراویت با امارا لیو ہائلنا بلیلوچ کللوچ لیو ہائل بتمرت یوسدوت بالوت یما یادگمر منجام داگم اندای بقلو ہونو یتلقلنو تبلوالم کگنا بفیت یہ ہگر مکلا کی ہسراویتنا یا امارا کلل لیو ہائل ندیوم کولوم یہ ہگریتو کللوچ یتتاطو لیو ہائلوچ ہشبارو جونتا ہائل لمدمسس باکباب یتسمارو مہونن یتردوت یتتاطو ہائلوچ تکز یوزن تشاگرو لمشاش سیموکرو ینبرو کسل سابلای تاتاگوچ بوہ اتوس دو ہیوتاچو مالفون ایزنگم أمريكا توروان ودى إثيوبيا عندتلك ما تأيكو تغلس أمريكا ودى إثيوبيا تور عندتلك بدياسبورا إثيوبيا وين يتتكا نيوسلو يهاجر يتو سيناتر تيانا غروم أبا ديجيتال بأمريكا يا كاليفورنيا غزاتو كي هونوت كيرم بانس بإثيوبيا يالو چكرن ديفتا أمريكا ودى إثيوبيا تور عندتلك بدياسبورا إثيوبيا وين يتتكا مونونا تيانا غروالم የካሊፎርኒያ ግዛት ተወካይ ሆኑት ከረም ባስ ምንም እንኳን የዲያስፖራ አባላቱ ባገኙት ቁጥር ይሄን ቢጠይቁም በግል ለይሄ ተተክብሮ መመልከት አልፈልግም ሲሉ ገልጿል። ከረም ባስ ይሄን የተናገሩት የአፍሪካ ህብረት የወቅቱ ሊቀመንበር ሆኑት የዲሞክራቲክ ሪፐብሊክ ኮንጎ ፕሬዝዳንት ፊሊፕ ሴዲ በተገኙበት የበየነ መረብ ስብሰባ ላይ ነው። ተወካዩ በትግራይ ክልል ባለው ሁኔታ ላይ የአሜሪካን ሚና አስመልክቶ በቀረበላቸው ጥያቄ ጠቅላይ ሚኒስትር አብይ አህመድ የኖቤል ሽልማት ባገኙበት ወቅት ተደስተው እንደነበረ አስታውሰው ነገር ግን አሁን በኢትዮጵያ ያለው ሁኔታ መበላሸቱ ሀገራቸው እንደሚያሳስባት ገልጿል። በመሆኑም በዚህ ሁኔታ ውስጥ አሜሪካ የሰባዊ አቅርቦት ጉዳይ እንደምታተኩር የገለጹት ከረምባስ ክልሉ ለእርዳታ ክፍት መደረግ እንዳለበትና የረዳይ ሰራተኞቹ እንደነነት መጠበቁ እንደሚያሳስባት አመልክቷል። አከለውም የተወሰኑ የኢትዮጵያ አካባቢዎች ላይ ራብ እንደተጋረጠ ያነሱት ተወካይዋ በሚቀጥለው ሳምንት የአሜሪካ ሴኔት በኢትዮጵያ ጉዳይ ላይ ለመወሰን ቀጠሮ መያዙን ጠቁሟል። በአሜሪካ የካሊፎርኒያ ግዛት ተወካይ የሆኑት ከረምባስ በሰብሰባው ላይ ያነሱትን የዲያስፖራ አባላት አሜሪካ ለምን ጦሩን ወደ ኢትዮጵያ አትልክም ይሉኛል ማለታቸውን በአገሩ የሚገኘው የኢትዮጵያ አሜሪካውያን የልማት ምክር ቤት ተቃውሞታል። ምክር ቤቱ በትዊተር ገጹ ላይ ዲያስፖራ እየጠየቀኝ የሚገኘው ህወሓትን መደገፍ እንዳያቆሙና ቡድኑ ህፃናትን ለጦርነት ማሰለፉን እንዲኮኑ መሆኑን አስፍሯል። የጎንደር ዩኒቨርሲቲ በማይካድራ ያጠናውን ጥናት ይፋ አደረገ። ጥቅም 30 በማይካድራ በተፈጸመው ጭፍጨፋ ከ1644 በላይ ሰዎች ሰለባ መሆናቸውን የጎንደር ዩኒቨርሲቲ አስታወቀ።
ዩኒቨርሲቲው በባይካራ ዘርቶ ኮርጭፍጨፋ ላይ 6 ወራት የፈጀ ጥናትን ሰርቷል። ጥናቱ የህወሓትን ሴራ መውጣጥስ የሚያስችል እንደሆነም ተገልጿል። የጥናቱ ዓላማ ድርጊቱን ለዓለም አቀፍ ማህበረሰብ ማሳወቅ፣ ወንጀለኞችን ለፍርድ እንዲቀርቡና የተጎዱ ወገኖችን እንዲካሱ ማድረግ ነው ብሏል። በጥናቱ አሻባሪው የትግራይ ቡድን ለአመታት በወልቃይት ጠገዴና በጠለምት አካባቢዎች በአማራዎች ላይ የፈጸመው ግፍ ተዳፍሷል። በዩኒቨርሲቲው የፖለቲካ ሳይንስ ትምህርት ክፍል ኃላፊና መምህር በአምላክ እርዳ ጅምላ ጭፍጨፋው በ1968 ዓ ም አሻባሪው የትግራይ ቡድን ያዘጋጀው ፍኖተ መርህ አካል እንደሆነ ገልጿል። ከጥቅምት 24 2013 ዓ ም ጀምሮ በድምፅ አልባ መሳሪያ ጅምላ ጭፍጨፋ ለሚፈጸሙ ወጣቶችና ለፖሊስ አባላት ስልጠና ተሰጥቷል። የባል ሀብቶችን አስክሬን ለማመላለስ ዝግጅት ሲያደርጉ እንደነበርም በጥናቱ ተረጋግጧል። ከድምፅ አልባ መሳሪያ የሚያመጡልትን በመሳሪያ የሚገድል ቡድንም ተዘጋጅተው ነበረ። ከዚያም በማይካራ ከተማ የሚኖሩ አማራዎች ከቤታቸው እንዳይወጡ ማሳሰቢያ ተሰጠ። መታወቂያና ሲም ካርዳቸው በመሰብሰብ ማንነታቸውን የመለየት ስራ ተከናወነ። ለቀናት በቂ ዝግጅት ከተደረገ በኋላ ጥቅምት 30 እስከ ሌሊቱ 9 ሰዓት ድረስ በአሰቃቂ ሁኔታ ጭፍጨፋው ተፈጽመዋል ተብሏል። ሰነዶችን ዋቢ በማድረግ የአካባቢው ነዋሪዎች በመጠየቅና የመስክ ምልከታ በማድረግ በተሰራው ጥናት በወልቃይት ጠገዴና በጠለምት አካባቢዎች በርካታ ጅምላ መቃብሮች ተገኝቷል። የጥናት ቡድኑ አባል ረዳት ፕሮፌሰር ጌታ አስራደ እንዳሉት በርካታ ወጣቶችና ታሪካዊ ወቃዎች ተገድሎ በጅምላ ተቀብሯል ብሏል። ጥቅምት 30 ቀን 2013 ዓ.ም ምረት በማይካራ በተፈጸመው የዘር ጭፍጨፋ ብቻ ከ1644 በላይ ሰዎች ሰለባ ሆኗል። 1563 ሰዎች በጅምላ መገደላቸው በጥናቱ ተረጋግጧል። 81 ሰዎች ደግሞ አካል ጉዳተኛ ሆኗል። 50 በላይ ህጻናትም ያለ ወላጅ ቀርተዋል። ከዚህ ውስጥ 9 ሴቶች ናቸው። መረጃ ከተጠናከረ በኋላ ተጨማሪ 31 ሰዎች ተገድለው መገኘታቸው የገለጹት ረዳት ፕሮፌሰር ጌታሂም የሟችና የተጎጂዎች ቁጥር ከዚያም በላይ እንደሚሆን ማሳያ ነው ብሏል። የተጨፈጨፉ ሰዎች አማካኝ እድሜም 31 ነው ተብሏል። ሌላኛው የህግ መምህርና የጥናት ቡድን አባል ደሞዝ የካሴ የኢትዮጵያን የወንጀል ህግ ዓለም አቀፍ የወንጀል ፍርድ ቤት ለማቋቋም የወጣውን ስምምነትና የዘር ፍጅትን ለመከላከል ለመቅጣት የወጣውን የህግ ማዕቀፍ ዋቢ አድርጎ በተሰጡት ማብራሪያ መሰረት ጅምላ ጭፍጨፋው ማንነትን መሰረት ያደረገ ነው። ድርጊቱ ፍረጃን፣ የጥፋት ዝግጅትንና የተፈጸመውን ወንጀል መካድም ጨምሮ የተቀመጡ 11 ዓለም አቀፍ ዝርዝር መስፈርቶችንም አሟልቷልም ነው ያሉት። ድርጊቱ በአካባቢው ማህበረሰብ ላይ የስነ ልቦና ጉዳት አድርሷል። ዘረፋ ስለተፈጸመባቸው ማህበራዊ ህይወታቸው ለአደጋ ተጋልጧል ብሏል። ኡጋንዳዊው ጋዜጠኛ በትግራይ ጦርነት እያባባሱት ያሉትን ዓለም አቀፍ ድርጅቶች አጋለጠ። ዓለም አቀፍ ሚዲያዎች የህወሓትን አጀንዳ በማራገብ በትግራይ ያለውን ቀውስ እያባባሱ ነው ሲል ኡጋንዳዊው ጋዜጠኛ ገለጸ። በአፍሪካ ጉዳዮች ላይ በመሳፍ የሚታወቀው ኡጋንዳዊው ጋዜጠኛ ሁንጉ አልማሃዲ አደን በኢትዮጵያ በተለይም በትግራይ ክልል ስላለው ወቅታዊ ሁኔታ ዛሬ ዝርዝር ያለ ጽሑፍ አስነብቧል። ጋዜጠኛው በዚህ ጽሑፉ የህወሓትን አነሳስና አወዳደቅ ከደርግ ዘመን የጀምሮ እስከ ለውጡ ድረስ በመተንተን ያስረዳ ሲሆን በተለይም ህወሓት በስልጣን በነበረበት ወቅት የፈጸማቸውን ግፎችና ዝርፊያዎች በመተንተን በህዝብ ተቃውሞ ተገፍቶ እንዴት በለውጡ ምክንያት እንደተወገደ አብራርቷል። ህወሓቶች በስልጣን ላይ ያሉ የለመዱትን ምቾትና የበላይነት ቀርቶ ከሌሎች ጋር በእኩል አይን መታየት ጀምሩ በኩርፊያ መቀሌ ገብቶ የጠቅላይ ሚኒስትር አብይ አህመድን መንግስት ለማዳከምና ለመጣል እንዲሁም እነሱ ከሌሉ ሀገሪቷ እንደማትቀጥል ለዓለም አቀፉ ማህበረሰብ ለማሳየት በርካታ ሴራዎችን መፈጸማቸውን ጋዜጠኛው አብራርቷል። በመጨረሻም ህወሓት የሀገሪቱን 80% የጦር መሳሪያ ለመቆጣጠርና የሰራዊቱን እዝ በማፍረስ ስልጣንን ለመቆጣጠር አስበው በሰሜን እዝ ላይ ጥቃት መፈጸሙን የገለጸው ጋዜጠኛው ፌዴራል መንግስትና ህዝቡ ባደረገው የተቀናጀ ርብርብ በሶስት ሳምንት ውስጥ ኃይሉ ሊደመሰስ እንደቻለና አብዛኛው አመራሮቹ ሊገደሉና ሊማረኩ እንደተገደዱ ገልጿል። የማንም ሀገር መንግስት ሰራዊት በዚህ አይነት መንገድ ጥቃት እንዲፈጸምበት እንደማይፈቅድና ቢፈጸምበትም ኢትዮጵያ ካደረገችው ሌላ አማራጭ ሊያደርግ እንደማይችል ጋዜጠኛው አትቷል። ህወሓት ከተወገደ በኋላ ፌዴራል መንግስት ለክልሉ ከፍተኛ ሰብአዊ ድጋፍ ማድረጉንና ዓለም አቀፍ ተቋማት ማቅረብ የቻሉትን እርዳታ ከ30% የዘለለ እንዳልሆነ ገልጿል። እውነታው ይሄ ቢሆንም ዓለም አቀፍ ሚዲያዎችና ዓለም አቀፍ የተራድኦ ድርጅቶች የመንግስትን ጥረት ወደ ጎን በመተው የሐሰት ክስ ማቅረብና ሰሞኑን ማጠልሸት ላይ መጠመዳቸውን ጋዜጠኛው አብራርቷል። የህወሓትም ዓለም አቀፍ ትኩረት ለማግኘት ብሎ መንገድ መዝጋትን፣ ዳርታ ማስተጓጎል፣ አርሶ አደሮች እንዳይርሱ ማድረግ፣ የረዴ ሰራተኞችን መግደል፣ በንጹህን መሃል ሆኖ መታኮስና መሰል ድርጊቶችን እየፈጸመ ይገኛል ብሏል። በተቃራኒው ትላንትና በአዲስ አበባ ለመንግስትና ለመከላከያ ሰራዊት ያላቸው ድጋፍ ለመግለጽ
ህዝቡ ፍጹም ሰላማዊ ሆኖ ሰልፍ ማካሄዳቸውን የጠቀሰው ጋዜጠኛው ዓለም አቀፍ ሚዲያዎች ይህንን እውነት ቸልበው ማለት የታጣቂ ቡድኑን የሽብር ድርጊት በማራገብ ላይ መሆናቸውን እንዳስገረመው ገልጿል። መንግስት ለሰብአዊ ድጋፍ መቀላጠፍ ሲል ሰራዊቱን ከትግራይ ክልል ቢያወጣም ህወሓት ይህንን ተግባር እያወቀ ይገኛል ያለው ጋዜጠኛው ዓለም አቀፍ ማህበረሰብ ይህንን ጉዳይ ሊመለከትና በትግራይ ክልል ያለው ሁኔታ እንዲሻሻል እድል ሊሰጠው ይገባል ብሏል። ወነታውን ያዛቡ ማቀረብና የኢትዮጵያን መንግስትን መወንጀል ለትግራይ ክልል መፍትሄ ከመሆን ይልቅ ችግሩን ያባብሰዋል ሲልም ነው ኡጋንዳዊ ጋዜጠኛ ኩንጉ አልማዲ አደም ጽሑፉን ያቋጨው። የተከበራችሁና የተወደዳችሁ ባለም ዙሪያ ሆናችሁ አናን አዲስን የምትከታተሉ ቤተሰቦች እናመሰግናለን። በሌላ መረጃ እስከምንገናኝ ቸር ሰንብቱ።